የኢትዮጵያ ፌዴራል ፖሊስ ባዘጋጀው የ 12 ለተኛ ክፍል መልቀቂያ ብሔራዊ ፈተና የጋራ የጸጥታ እቅድ ላይ የባለድርሻ አካላት ውይይት ተካሂደዋል በውይይት መድረኩ የፌዴራል ፖሊስ ኮሚሽን እና የትምህርት ሚኒስቴር ከፍተኛ አመራሮች የፈተናዎች ኤጀንሲ የዩኒቨርሲቲ ፕሬዝዳንቶች የክልል ትምህርት ቢሮ ኃላፊዎች እና ሌሎች ባለድርሻ አካላትም ተገኝተዋል የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል የምስራቅ አፍሪካ ፖሊስ አዛ ህብረት የወቅቱ ፕሬዝዳንት ደመላሽ ገብረ ሚካኤል ፖሊስ ያለፈው አመት የ12ተኛ ክፍል መልቀቂያ ፈተና ያለ ፀጥታ ችግር እንዲከናወን ከፍተኛ አስተዋጽኦ ማድረጉን አስታውሰዋል በአጠቃላይ የፈተና አሰጣጥ ሂደቱ ላይ ፖሊስ የተሻለ ተሞክሮ መውሰዱንም ነው ያብራሩት ከዚያ አኳያም ያለፈው አመት ተሞክሮን መሰረት ባደረገ መልኩ ፈተናው ያለ ፀጥታ ችግር እንዲከናወን ፖሊስ አስፈላጊውን ዝግጅት አድርገዋልም ነው ያሉት ሌሎች ድርሻ አካላትም ፈተናው በስኬት እንዲከናወን የሚጠበቅባቸውን ሚና ሊወጡ እንደሚገባም ተናግረዋል ከፈተናውም ያልተናነሰ አገራዊ አንድነትን የሚያጠናክርና የወጣቱን የስበርስ ግንኙነት ወደ ተሻለ ደረጃ የሚያደርስ አይነት ስርዓት ፈጥረን ፈተናውን በዚህ መልኩ በድል ለመወጣት እንስራ በእኛ በኩል ማንኛውም ችግር ቢያጋጥም ችግሩን ለመፍታት የሚያስችል ዝግጅት አድርገን ስራውን ስለምንሰራ በተቻለ መጠን ተቀናይተን እየተናበብን መረጃዎችንም በጋራ እየተቀያየር እንሰራለን በተመሳሳይ የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀኔራል መላኩ ፈንታ ፈተናውን በሰላም እንዲከናወን ፖሊስ ከትምህርት ሚኒስቴርና ሌሎች ባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑን ተናግረዋል ለዚህም ፈተናውን ሲጓጓዝ ተገቢውን እጀባ መስጠት ፈተናው የሚሰጥባቸውን ተቋማት ሰላምና ደህንነት ማረጋገጥ እንዲሁም ሌሎች ሰላም የማስከበር ስራዎችም ይከናወናሉ ነው ያሉት በብዙ ሀገራችን የሚሰጠውን የአስራት ክፍል ፈተና አስተማማኝ የጥበቃ ፍተሻ ና የእጀባ ተግባራትን በማከናወን ከማንኛውም ጽብታ ስጋት በመከላከል የዓለምንም የጽብታ ችግር እንዲጠናቀቅ ማድረግ የትምህርት ሚኒስትር ደኢታ ዶክተር ፋንታ ደፍሮ በበኩላቸው የትምህርት ስርዓቱ ላይ ያሉ ችግሮችን በመቅረፍ የትምህርት ጥራትን ለማረጋገጥ መንግስት ከፍተኛ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል ባለፈው አመት የ ሁለተኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱን በዚህ ረገድ ለአብነት አንስተው ዘርፉን ለማስተካከል እየተወሰዱ ያሉ እርምጃዎች ለውጥ እያመጡ መሆኑን ጠቁመዋል ያለፈውን አመት ተሞክሮ በመቀመር በዘንድ ሮ የተሻለ ውጤት ለማምጣት ባለድርሻ አካላት በቅንጅት እየሰሩ መሆኑን ተናግረዋል የትምህርት ስብራታችንን ካከምን ብዙ ስብራቶቻችንን ኦን ወይ ሶልቭ እናደርጋለን እንደመታደል ሁኖ ግን ህዝባዊ ቅቡልነት ወይንም ይሁንታ ያገኘ ስርዓት ቢኖር የፈተና ስርዓታችን ፈተናውን ከጸጥታ ስጋት ክስተት በጸዳና ከኩረጃ ነፃ በሆነ መጨረስ ነው ይህን ለማድረግ መቀናጀት መቻል አለበት በውይይት መድረኩ አስተያየታቸውን የሰጡት የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ ዶክተር ቡልቺሳ ሂርኮ ፈተናውን ከኩረጃ ነጻ በሆነ መልኩ ለማከናወን ዩኒቨርሲቲዎችን ጨምሮ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባልም ነው ያሉት የዝግጅት ስራዎች ቀደም ብለው መጀመራቸውም የተሻለ ስራ ለማከናወን እንደሚያግዝ ጨምረው ገልጸዋል የቤንሻንጉል ጉምዝ ክልል ትምህርት ቢሮ ኃላፊ ቢንያም መንገሻ በበኩላቸው በክልሉ ፈተናውን ያለምንም ችግር ከኩረጃ ነፃ በሆነ መልኩ እንዲካሄድ ማህበረሰቡን በማሳተፍ ጭምር የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል በውይይት መድረኩ የተገኙ ግባቶችን በዝግጅት ምዕራፍ በማካተት ተግባራዊ ለማድረግ በትኩረት እንደሚሰራም ነው የገለጹት እስከ ታችኛው የመንግስት ማዋቅር ያሉ አመራሮች ፈተናውን በሰላም ለመስጠት በቅንጅት እየሰሩ መሆኑን የተናገሩት ደግሞ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ ናቸው አስቀድሞ ፍታኞችም ሱፐርቫይዘሮችም የጣሪ አስተባባሪዎችም ቀድሞ ቢጓጓዙ ቀድሞ ቢጓጓዙ መልካም ነው ይሄን ካደረግን በጥምረት ከሰራን ከአምና አካል ነው ተመክሮ ተነስተን ዘንድሮ የተሻለ ስራ እንደምንሰራ ተስፋ አደርጋለንየምናደርገ ፈተና ላይ እንዳሚና የተሻለ ስራ እንሰራለን ያስባለሁ ከሚና ጥሩ ነው በጊዜ ጀምረናል እኛም የነን ይዘን ታች ወርደን ስራዎች እንሰራለን እያስባል በዚህ አመት ተቀናሽተን ክልል ትምህርት ቢሮም የክልሉ ጣ ሀይሉም ያከብ የዞኖቹ ዩኒቨርስቲዎች አካባቢ ዞኖች የጸጥታ ፈተናውን የጋራ ሀላፊነት ወስዶ መምራት የሚያስችልበት ፕላትፎርም መዘርጋት ያስፈልጋል በዘንድሮው የ ክፍል መልቀቂያ ብሔራዊ ፈተና 921338 ተፈታኞች በ ሁለት የፈተና ጣቢያዎች ፈተናውን እንደሚወስዱም ይጠበቃል